የጠቅላይ ሚኒስትር አብይ አህመድ የበኩር ልጆች ተጣሉ ሰላም ውዲያ እንደ ሀፍታ ሚዲያ ተከታታዮቻችን የቀን ጅብ ተብሎ ከ ኪሎ የተፈነገለው ህወሀት ታሪክ እንደሆ በዶክተር አብይ አህመድ ልጆች ላይ ታሪክ ራሱን ደገመ አስብሏል ዶክተር አብይ ሁለቱ የበኩር ልጆቻቸው ለመጨረሻው ፍጅት ያዝልኝ ቀጠሮ ተባብለው አደባባይ ወጥተዋል ኢትዮጵያን ይዘው እንዳይወድቁ ተፈርቷል ሁለቱ የበኩር ልጆች ልክ እንደ ጅብ የጎን ለጎን ጉዞ መጀመራቸውን የ ኪሎ ባህር ዳር ና ፍላሚንጎ ሚስጥር ብዙዎችም የሚወዱት ሰው ጥብቅ መረጃውን ይዞ ብቅ ብሏል ሁለቱ የዶክተር አብይ አህመድ የበኩር ልጆች የገቡበትን ቀዝቃዘው ጦርነትን አልፎ አራት ኪሎን ባግዳድ ሰልፍ ከጫፍ የደረሰውን የአራት ኪሎን ሚስጥር ዜብሮዋን ጠብቀን እኛም የምንነግራችሁናል አብራችሁን ሆኖ ሰናይ ቆይታ ከሰሞኑ በሁለቱ የብልጽግና ልጆች መካከል ጠንከር ያሉ ልዩነቶች አደባባይ መውጣት ጀምረዋል ሲል የብልጽግና ሁለት ጎረምሳ ልጆችን የጸብ መነሻና መፍትሄን ይዞ ብቅ ያለው አቶ ቹቹ አለባቸው ያልተሰሙና ብዙዎችን በይፋ ለመናገር የሚፈሯቸውን ሚስጥሮችን ያጨቀ ጥብቅ ማስጠንቀቂያ ያዘል መልእክቱን እንደሚከተለው ነው ይዞ ብቅ ያለው በነገራችን ላይ በሁለቱ የብልጽግና ልጆች መካከል እየተከሰተ ያለው አለመመሳሰል የቆየና ውስጥ ለውስጥ ሲብል የከረመና አንዴ ሲነሳ ሌላ ጊዜ ደግሞ ሲዳፈን የቆየ አጀንዳ ነው ብሏል ይህ ጉዳይ ከመቼውም ጊዜ በላይ ጠንከር ባለመልኩ ለአደባባይ የወጣው በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ዙሪያ የተከሰተውን አደጋ ተከትሎ ነው ብሏል የጸመነሻቸውንና የበኩር ልጆች የመጨረሻ ውረድ ንረድንም ቹቹ አለባቸው እንደሚከተሉ ያስቀምጠዋል በዚህ አጀንዳ ዙሪያ የሁለቱ ፓርቲዎች አቋም የተለያየ ከመሆኑ በላይ ሰልፋቸውም የት እንደሆነ ግልጽ ያለው ምክንያቱም የኦሮሚያ ብልጽግና ፓርቲ ህገወጥ የተባለውን ሲኖዶስ ግፋ በለው ሲል በዚህ በኩል ደግሞ የአማራ ብልጽግናው ወይ ፍንክች አንድ ቅዱስ ሲኖዶስ ሲል ብቅ ብሏል እዚህ ላይ መታየት ያለበት አንድ መሰረታዊ ነገር አለልናል ቹቹ አለባቸው ይሁም የአማራና የኦሮሞ ብልጽግና እንደ አንድ ፓርቲ ሆኖ ለመቆም የሚቸገረው ለምን እንደው የሚለው ነው ያለው አቶ ቹቹ አለባቸው ዋናዋና የሁለቱ የብልጽግና የበኩር ልጆች መነሻን እንደ ምንጫ ኩልል አድርጎ ካቀረባቸው ውስጥ ደግሞ ዋና ዋናዎቹን ነጥብ እንደሚከተለው አስፍሯቸዋል አንደኛ ላይ ተቀመጠው የመጀመሪያውና ሁለቱ የብልጽግና ልጆች አንድ ለመሆን የሚያስቸግራቸው ፖለቲካዊ ስሪታቸው ነው ይላል ዛሬው የኦሮሞ ብልጽግና የትላንቱ ኦህዴድ አፈጣጠሩ በርተኛ ከመሆኑም በላይ የጨቋኝ ቨርሰስ ተጨቋኝ አለም ደግሞ ጨቋኝና ተጨቋኝ ትርክትን የፖለቲካውን አልፋና ኦሜጋ አድርጎ የሚመለከ ድርጅት ነው ብሏል ኦህዴድ ይህንን ትርክቱን በሁለተኛውና በሶስተኛው ትውልድ በኩል እንደ ውርስ አጋርቶታል ና ያለው አለባቸው ይህንን የቆሞ ቀሮች የፖለቲካ ትርክት የትግል መሳሪያው አድርጎ ማዝለቅ የሚፈልግ ድርጅት መሆኑንም አቶ አለባቸው አስቀምጦታል በአጠቃላይ ፓርቲው ውግንናው ከህብረ ብሔራዊ አንድነት ፖለቲካ ይልቅ ለነጠላ የብሔር ፖለቲካ እያውም ደግሞ አህዳዊነት የተጫነው ማካፈለን ሳይሆን መውረስን የሚያልም ኃይል ነው ብሏል ፓርቲ ዛሬም ላይ ገዢ ፓርቲ ሆኖ ያለ እንኳን መሰረታዊነት የቀየረው ነገር የለም ነው ያለው ይኸውም ማለት የብሔር ፖለቲካ ለትላንቱ ኦህዴድም ሆነ ለዛሬው የኦሮሞ ብልጽግና የሰራና የሚሰራ የፖለቲካ ዘይቤ ሆኗል ማለት ነው ብሏል ከዚህም በላይ በብሔር አስተሳሰብ የሚመራው የኦሮሞ ብልጽግና የተዛቡና ሚዛናዊ ባልሆነ ከአብሮነት ይልቅም ብተና ናፋቂ በሆኑ ዘመን ያለፈባቸው ከፋፋይ ትርክቶች ላይ በመመስረት ለኢትዮጵያ አንድነት የማይበጆ የማይበጁ አጀንዳዎችን የሙጥኝ ማለቱን ገፍቶበታልን ያለው በነገራችን ላይ ላል አቶቹቹ አለባቸው በነገራችን ላይ በተለይም በአሁኑ ወቅት ላይ በአገራችን ነባራዊ ሁኔታ እኩልነትን ለመቀበል የሚቸገር ቆሞ ቀር ማን ነው ሲል ነው አደገኛዋን ቀይ መስቀል ልጅ ጥያቄ ያነሳው። በአንጻሩ የዛሬው የአማራ ብልጽግና የተላንቶ ይሄዴን ፖለቲካዊ ስሪቱ ከውህዴድ ፍጹም የተለየ ነው ብሏል ይሄዴን ምንም እንኳን በኩር አመራሩ በ የጨቋኝ ቨርሰስ ተጨቋኝ ትረክትን ተቀብሎ የታገለ ድርጅት ቢሆንም በታችኛው ታጋይና ካድሪ በኩል ግን ቆዳውን ዘልቆ ያልገባ በእምነት አሊያም በጽህናት የሚታገልለት አጀንዳ አልነበረም ብሏል በአንፃራዊነት ኢትዮጵያዊ ፓርቲ ነበር የትላንቱ ኢሂዴን በአስቸጋሪ ሁኔታ ወደ ባህሪንነት ሲቀየር እንኳን እኛ ታጋዮቹ ደስተኛ አልነበርም ሲሎ ደስተኛ አልነበርንም ያሉ ጣቶቹቹ አለባቸው ያም ሆኖ ባዴን ከዚያም አዴፓ ሲቀጥል የአማራ ብልጽግናም ለስም የብሔር ድርጅት ቢመስሉም በይዘት ደረጃ ግን የአንድነት ፖለቲካ አራማጆች ናቸው ብለዋል በእኔ እምነት ይላሉ አቶቹቹ በእኔ እምነት የአማራ ፖለቲካ ብብአዴን አዴፓ የአማራ ብልጽግና ጭምር በብሔር ፖለቲካ ተፈትኖ ወድቋል ብለዋል ይህ የሚነግረን እውነታ ቢኖር ለአማራ የሚስማማው የፖለቲካ ዘይቤ እውነተኛው የአንድነት ፖለቲካ እንጂ የብሔር ወይንም የኢስሙላ የአንድነት ፖለቲካ አለመሆኑን ነው እውነታው ይህ ነው ብለዋል ስለዚህ የሁለቱ ፓርቲዎች የፖለቲካ ስሪትና እውነተኛ ሀሳቤ የተለያየ መሆኑ ጽኑ አንድነት እንዳይኖራቸው አድርጓቸዋል ብዬ አምናለሁ ብለዋል ሁለተኛ ላይ ያስቀመጡት ደግሞ የስልጣን ጉዳይ ነው በዚህ በኩል የኦሮሞ ብልጽግና የህወሀትን ሞዴል አዳብት በማድረግ በፖለቲካ ኢኮኖሚና ማኅበራዊ ጉዳዮች ጭምሬ በላይ ሆኖ የመውጣት ጽኑ ፍላጎት እንዳለው በግልጽ እየታየን ይላሉ የሁኔታ ለአማራ ብልጽግ እና ቢያንስ በሀሳብ ደረጃ የሚዋጥ አጀንዳ አይሆንም ይህንን ሁኔታ ተቀብሎ ማደር ከአማራ ህዝብ ታሪክ አንጻር እጅግ ከባድ ይሆንበታል የሚሉት አለባቸው ስለሆነም ይላሉ ስለሆነም ዘጊቱም ቢሆን በሁሉም መስክ ከእኩልነት ውጪ መፍትሄ የለውም የሚል አቋም እየደረሰ ይመስላል አሉ ለዚህ ጥሩ ማሳያው ከሰሞኑ በመንግስቱ ኮሚኒኬሽን በኩል የወጣው መግለጫ ነው ያሉት አቶቹቹ ስለ እውነት እኔ በግሌ መግለጫውን መጀመሪያ ሳየው ተጠራጥሬው ነበር ሆኖም ጉዳዩን በቀጥታ ከሚመለከተው ሰው ደውዬ ካረጋገጥኩኝ በኋላ በአማራ ክልል አመራር ዘንድ በነ ዶክተር አምባቸው በነ ምግባሮ በነ እዘዝ በነ ጆን ወዘተ ወቅት የነበረው የአዴፓ እንቅስቃሴ ታወሰኝ ብለዋል በዚህም የኦሮሞ ብልጽግና ሁለንተናይ መስኩ የበላይነቱን ለማረጋገጥ በሚያደርገው ጥረት ላይ የአማራ ብልጽግና ከማንም በላይ እንደ እንቅፋት መመልከቱ እሙን ነው ብሏል እየሆነ ያለውም ይህ ነው ሀገራችን ሌላ አለባቸው ሚስጥሩ አቂው በነገራችን ላይ በተለይም ከሆነ በኋላ የኦሮሞ ብልጽግና የበላይ ሆኖ ለመውጣት ባንጻሩ ደግሞ የአማራ ብልጽግና የማ አይደረግም የሚለው ትንቅንቁ በቀላሉ የሚበርዳ አይመስለኝም ብለዋል በዚህ በኩል ምንም እንኳን ስሌቱ የተሳሳተ ቢሆንም በኦሮሞ ፖለቲከኞች አማካኝነት ትንታኔ የተሰርቶበትና በወንድም ደረጃ የገረፉት ሁሉ ከሰሞኑ የተለቀቀችው የአማራ ብልጽግና የኦሮሞማን ብልጽግናን አይችለውም አባባል ማለት የዚሁ ግምት የማጠናከሪያ ተደርጋ ወሰድልኝ ብለዋል በተለይ ለአቶ ሽመልስ አብዲስ ቅርብናቸው የሚባሉትና የቀኝ የተባሉት አቶ ደረጄ ገረፉ ያወጡት የሰሞኑ በብሪ ተሞልቷል የተባለው ጽሁፋቸው ነገሩን በእንቅርት ላይ ጆሮ ደግፍ አድርጎታል ለጠቅላይ ሚኒስትር አብይ አህመድን በስልጣናቸው ላይ አደገኛ ቅርቃሩ እስከቷቸዋል ነው የተባለው እንደ ጅብ ጎን ለጎን የሚያስኬዳቸው ሶስተኛው ጉዳይ የአዲስ አበባ ባለቤትነት ጉዳይን ይላሉ አቶ ቹቹ ብልጽግና እንደ ፓርቲ በሀሳብ ደረጃ አዲስ አበባ የሁሉም ኢትዮጵያዊና ትቢልም እውነተውና ምድር ላይ ያለው የህዝብ ስሜት ግን የተለየን ይላሉ በዚህ በኩል የአማራ ብልጽግና ችግር እንደሌለበት ታውቆ ያደረን ያሉት አቶ ውቹ የኦሮሞ ብልጽግና ደግሞ በዚህ አጀንዳ በአፉ የሚለውና በተግባር የሚከውነው የተለያዩ ናቸው አሊያም ላይ መሆናቸውን ያስቀምጣሉ በዚህ ጉዳይ ዙሪያ በአሁን ወቅት ላይ የአማራ ብልጽግና አፎውጥቶ በድፍረት ባይነግረንም የነ ምግባሩ ከበደንና የአዴፓን ዘመንን አይጨምርም ያሉ ውቾ በሆዱ ግን ነገር ያንቆረቆረ እንደሆነ እሙን ነው ብለዋል በተለይም የአማራው ግፊት የና አጀንዳ የአማራ ብልጽግና በጽናት እንዲታገልበት የሚፈልግ በመሆኑ ፓርቲው ፈራተባ እያለም ቢሆን ይህንን የአዲስ አበባ ጉዳይ መተው አይችልም ብለዋል ሌሎቹ የማንነት ቡድኖች አልያም ደግሞ ደቡብ ሶማሌ አፋር ሲዳማ ጋምቤላና ሌሎችም አጀንዳውን የሚጋሩት መሆኑ ደግሞ የአማራ ብልጽግና ሙቀት ሰጪ ተደማሪ አቅሞች ናቸው ብሏል እነዚህም ላይ የኦሮሞ ብልጽግና የአማራ ብልጽግናን እንደ ዋነኛን ቅፋት ይመለከታቸዋል ይኸውም በሁለቱ የብልጽግና ልጆች መካከል አለመተማመን ካስከተሉት ውስጥ አንደኛው የመዲናዋ አዲስ አበባ የይገባኛል ጥያቄ እንደሆነ ይነሳል አራተኛ ላይ ያስቀመጡታቶቹ አለባቸው ከሃይማኖት ጋር የተያያዘ ጉዳይ ነው እዚህ ላይ ልብ ሊባል የሚገባው ጉዳይ ኢትዮጵያ አለም ዊ ዓለም ደግሞ ሴኩላር የሆነ የፖለቲካ ስርዓት የምትከተል አገር መሆኗ ነው ይሁንና ሃይማኖትን የተቃርኖ ማዕከል ማድረግ የፈለጉ ኃይሎች ግን የበረከቱ ከመሆኑ ጋር በተያዘ አጀንዳውን ለማስጣል ጉዳዩን ባንክሮ መከታተል ና እንዲያም ተገቢ የሆነ አለማዊ ዓለም ደግሞ ከህግ የበላይነት አንጻር አመራር መስጠት የግድ የሚልበት ሁኔታ አለ ብለዋል ሃይማኖትን የእድገት እንቅፋት ብሎ ያስቀመጠ መንግስት እንደመጣ ነው አቶ ቹቹ ተለቆ ነገር ግን የስልጣናቸውን ክፉኛ እንደሚያንኮታኩተው መልእክታቸውን የሚያስተላልፋሉ ያም ሆነ ይህ ዛሬ ላይ ግልጽ እንደሆነው ይላሉ አቶ ዛሬ ላይ ግልጽ እንደሆነው በተለይም ደግሞ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ለመከፋፈል የተደረገው ሙከራ አደገኛ ያውም ደግሞ ተሻጋሪ አጀንዳ ይዞ መጥቷል ይላሉ ችግሩ አሁንም ከስሩ ተፈቷል ብለዋል ነገሩን ኮርኩር ሲያደርጉት አቶ ሁላችንም በግልጽ እንደተመለከት ነው በቤተ ኗ ላይ ያንዣበበው አደጋ በተዘዋዋሪም ሆነ በቀጥታ የመንግስት እጅ ገብቶበት ታይቷል ይህ ሁኔታ ሁለቱን የብልጽግና ልጆች በከፋ መልኩ ለሁለት ተከፍሏቸዋል የኦሮሞ ብልጽግና ተገንጠውን ቡድን በግልጽ ደግፎ የታየ ሲሆን የአማራ ብልጽግና ደግሞ ቤተ የውስጥ ጉዳ በራሷ ቀኖና ቃለ አዋዲና አስተዳደራዊ ጉዳይ እንዲፈታ በመሻት በማያሻማ መልኮ ለቅዱስ ሲኖዶስ ድጋፉን ሰጥቷል ሁለቱ የብልጽግና ልጆች በዚያ አጀንዳ ዙሪያ ለምን ተለያዩ የሚለው ጥያቄን መመርመር በቂና ስርነቀል መልስ ማግኘት ያለበት ሁኔታ ይሰማኛል አሉ ኮሮሞ ብልጽግና አንጻር ለምን ወደዚህ ጉዳይ እንደገቡ በገባኝ ልክ ካሁን በፊትም ገልጫለሁ ብለዋል ከአማራ ብልጽግና አንጻር ደግሞ የወሰደው አቋም ትክክል ከመሆኑም በላይ ከቅዱስ ሲኖዶሱ ጎን ከመቆም ውጭ ሌላ ምርጫ አልነበረውም ይኸውም በቤተክርስቲያኗ ክርስቲያኗ ላይ ተደቅኖ የነበረውን አደጋ አገርን እስከ ማፍረስ የሚደርስ አደጋ ከመደቀኑም በላይ አጀንዳው ተሻጋሪ የቀውስ ምንጭ በመሆኑ በላቀ የኃላፊነት ስሜት ከኦሮሞ ብልጽግና ጎን ከመቆም ይልቅም በራሳቸው በክቡር ጠቅላይ ሚኒስትሩ ሀገር ነች ተብሎ ከተመሰከረላት ኦርቶዶክስ ተዋዶ ጎን መቆሙ ያዋጣል ብለዋል ይህ የኦሮሞ ብልጽግና በራሱ ጥይት እንደባረቀበት ባለጠመንጅ አይነት ድንጋጤ እንደፈጠረበት ታዝበናል ብለዋል ለወደፊቱም እንዲህ አይነቱን ስህተት አለመድገም ቢቻል ጥሩ ነው ብለዋል ከተሞከረ ግን አጀንዳው በሁለቱ የብልጽግና ልጆች መካል መካከል ያለውን መከፋፈል ወደ ከፍተኛ ደረጃ ሊያደርሱ ይችላል ይላሉ አቶ በነገራችን ላይ በቅርቦ አይኑን አፍጥጦ በቤተ ነው ላይ የተከሰቱ አደጋ ለ የሀገሪቱን ፖለቲካ ሃይማኖት መር እንዳያደርገ ብለዋል እጅግ አደገኛ ዝንባሌ እያደገ መጥቷል ምናልባትም ሀሳቡ የብዙዎች እንደሚሆን መገመት አይከብድም ብለዋል ወደፊት ደግሞ መንግስታዊ ሃይማኖት እንዳይመጣን ያስፈራው ምክንያቱም አሁን ላይ የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን የመጣባትን አደጋ ካየች በኋላ ራሷን ከውጭ ሌሎች ጋር እያጠናከረች ነው በተለይ ደግሞ ከሩሲያ ጋር መቀራረቡ እየታየ ነው ይህ ደግሞ ከፍተኛ ቅም ይጨምርላታል ነው ዋናው ማጠንጠኛው አቶ ቹቹ አላቆሙም መፍትሄው ለምን ለዚህ በቃም ብሎ ራስን መፈተሽ ነው በተለይ መንግስት ስጋቴን የበለጥ የሚያጠናክረው ችግሩ በደንብና ከስሩ አለመፈታቱ ብቻ ሳይሆን ዛሬም ድረስ እየቀጠለ መሆኑ ነውና ሌሎችንም መንስዎች ከነ መፍትያቸው ጋር ቹቹ ለባቸው ይፋ አድርጓል መፍትዎቹ ምናቸው የሚለውን በሌላ ጥንቅር ይዘን እንደምንቀርብ ቃል እየገባን ያሁኑን እዚ ላይ አንድ ሀፍታዎች ነን ሰላማችሁ ይብዛ አገራችን ኢትዮጵያን ክፎች ስራ ይሰውርልን በድና ጤና ይስጥልኝ የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጎን እናመሰግናለን አንድ አፍታ ሚዲያ